ፍቅር አለ ግን እየኖር ነው አይደለም ነው የሚባለው። አብረሽ መጀመሪያ እንደዚህ አይነት ቻሌንጅ ገጠመው፣ አሁን ደግሞ ሁለተኛ ቻሌንጅ ፍቅር ብቻ የሚሰሩ ሰዎች። ሰላም የቻናል ቤተሰቦች፣ ዛሬ እንግዲህ እንደምታዩኝ የሆነ ቦታ ተከስቻለሁ። ምክንያቱ ደግሞ ባለፈው ቪዲዮ ላይ ያወራሁት ልጅ አብርሽ የሚባለው የአብርሽን እና የሩታን ዘፈን የሰራላቸው ልጅ ላገኘው ነው። በዛ ላይ ደግሞ ቤቱን ያው እንዳልኳችሁ ባለፈው ቤቱን ለአብርሽና ለሩታ እሰጣለሁ ባልኩት መሰረት እኔ የምሰራበት የለኝም እነሱ ካልመጡ ለምን ለእኔ ክፍሉን አሰጠኝም ሲለኝ ስለነበረ ክፍሉን ልሰጠው ነው ማለት ነው። ስለዚህ ሰርፕራይዝ ነው፣ ለእሷ አልነገርኩትም። እሱ እንግዲህ የሚመስለው ና ለስራ ፈልጋለሁ ብዬ ነው የጠራሁት። ነገር ግን ዛሬ እዚህ ጋር ጠብቀውና ሲመጣ ሰርፕራይዝ አደርገዋለሁ ማለት ነው። አዎ እንግዲህ አብርሽ እየፈለገ ነው። ጣፍቼው ነው እንዴ? እኔ ከኋላ የምለይ ልጅ እንዴት ትጠፋለሁ? ከኋላ እንዴት ነው? አማን ነው? ጠፍቼ ነው እንዴ? ዛሬ ያው ከዚህ ጀምሮ እየተቀረጽን ነው የምንሄደው። ያው ባለፈው ለቻናሌ ቤተሰቦች አንተ እንደማቀርብ ያው ቪዲዮ ነው አይተዋል፣ አንተ እንደማቀርብ ቃል ገብቼላችኋለሁ። የአብርሽና የሩታን ሙዚቃስ ለምን መስራት አነሳሳህ ምናምን፣ አንተም ደግሞ የተወሰኑ ታሪኮች አሉኝ ስላልከኝ እንደማወራቸው እና ታሪክህን እንደምንነግራቸው ቃል ገብቼላቸው ነበርና ዛሬ ከቤት ሄደን ታሪክህን እንነግራቸዋለን። በዛ ላይ ደግሞ ያው አንድ ሰርፕራይዝ አለኝ። ቤት ውስጥ ከገባን በኋላ ቤቱን ታያለህ፣ የምንሰራበትን ምናምን ያው ታውቃለህ። ለነገሩ ካሜራው ምናምን ቤታችን ምናምን ታውቋል። በእርግጥ እሱ አዲስ አይሆንም፣ ግን ዛሬ አዲስ ነገር አለ፣ ሌላ አዲስ ነገር አለና ቤት ሂደን እናወራለን። ዝግጁ ነህ? እንግዲህ ያው ለቤተሰቦች ዛሬ እኔን ታስታውቀኝ ነው ስለምታስታውቀኝ እጅግ በጣም ደስ ይለኛል። እንግዲህ ቤተሰቦች ቅድም እንዳልኳችሁ ስሙ አብርሽ ነው፣ አብርሽ እውነተኛ ስሙ ነው እና ደግሞ ሌላም ታሪክ አለው ይዘነው እንመጣለን። እሺ፣ ስለዚህ ከምን ነው የምጀምረው? ውድ የቻናል ቤተሰቦች አሁን ከዚህ በኋላ ቤት ይዤው ነው የሚሄደው፣ ከቤት እንሄዳለን። ከዛ በኋላ ያለውን ታሪክ እዛው እንጨርስላችኋለን ማለት ነው። ተከተሉን። አለን አለን አለን። እንግዲህ ውድ የቻናል ቤተሰቦች ባለፈው ቃል በገባሁት መሰረት አብርሽን ይዤው መጥቻለሁ። እንግዲህ እስኪ አብርሽን አንዳንድ ነገሮችን እንጠይቀዋለን፣ አብራችሁ ይቆዩ። እሺ አብርሽ እንዴት ነው ስራ ምናምን እንዴት ነው? ቆንጆ ነው። አይ በጣም ጥሩ። ምንድን ነው የምትሰራው? እኔ ያው ቲያትሪካል አርት ያው ፊልም ሜኪንግ ነው የተማርኩት። በአርት ውስጥ ነው እስካሁን የሰራለሁት። አርት ውስጥ እንግዲህ ከገባሁ ወደ 5 ዓመት ገደማ ሆኖኛል። የተለያዩ ስራዎችን ለመስራት ባለኝ ችሎታ፣ ባለኝ አጋጣሚ፣ ባገኘሁት ሁኔታ የተለያዩ የኪነ ጥበብ ስራዎችን ለመስራት እሞክራለሁ። እንግዲህ እየተፍጨረጨር እንገኛለን። አይ በጣም ደስ ይላል። እነ አብርሽና ሩታንም በጣም አድናቂያቸው እንደሆን ካውቃለሁ። በጣም ብዙ ነገሮችን ለእነሱ እየሰራ እንደሆን አውቃለሁ። እና እነሱን እንዴት ልትወዳቸው ቻልክ? ከዛም አልፈ ደግሞ እንዴት ሙዚቃ ሁሉ እስከ መስራት ደረስክ የሚለውን እስኪ አየዘ መልስልን። እስኪ ባይገርምህ ፍቅር ደስ የሚል ነገር ነው። አብዛኞቹ ሰዎች ምናልባት ሶሻል ሚዲያ የሚጠቀሙ ሰዎችን ከተመለከትካቸው ብዙ ጊዜ እየሰሩ ያሉት ከእውነት ነገር አልፎ ነገሮችን ምናልባት ሰው ሲያየው ምንም አይነት ሊያስተምር በማይችል መልኩ ስራዎች ይሰራሉ። ብሔር ከብሔር ሃይማኖት ከሃይማኖት የሚያጋጩ አንድ ላይ አብሮ የመኖር ባህላችንን የሚያፈርሱ ፈጽሞ ከእኛ ባህልና ማንነት ጋር የማይሄዱ ስራዎች ሲሰሩ እንመለከታለን። ምናልባት ግን አብርሽና ሩታ ጋር ግን ያለው ፍቅር ነው። ፍቅርም ምን ያህል መስዋዕትነት እንደሚከፍል እና ደግሞ በሁለት ሰዎች መካከል በፍቅር ሂደት ውስጥ ምን ሊያጋጥም ይችላል የሚለውን ነገር እያሳዩ ነው። እና አብዛኞቹ ነገሮች ደግሞ ያው ያለፍንባቸው መስመሮች ናቸው። ደስ ይላሉ፣ ያው ይስባሉ፣ ደስ ይላል። እና ስለምድርበት ሙዚቃውን እንደምሞከር ተገድሉት ማለት ነው። አይ በጣም ቆንጆ ነው። ሙዚቃውን በጣም ወደውታል፣ እኔም በጣም ወድጀዋለሁ። ሙዚቃው በጣም ደስ ይላል። አንተም ደግሞ ለእነሱ ያለ ነገር በጣም ደስ ይላል።
ስለዚህ እስኪ አንዳንድ ሰዎች አሁን ፍቅር አለ እንዴ በዚህ ዘመን ደግሞ ምን አለ ምን ፍቅር አለ ምናምን ይላሉና እስኪ ፍቅር አለ በታስባለ እስኪ አንተ አስረዳለን። ፍቅር በሚገባ ፍቅር የለም ብሎ ለሚያምኑ ሰዎች ምናልባት እየኖሩት አይደለም ማለት ነው። ፍቅር አለ ግን እየኖሩ ነው አይደለም ነው የሚባለው። በእኛ ህይወት ውስጥ ፍቅር የለም ቢሉን ይሻላቸው እንጂ ፍቅር የለም ብሎ መቶ በመቶ የሚደረድም ሰዎች ጋር ይስማማል። ፍቅር አለ እየኖሩ አይደለም በሚለው ግን ይስማማል። በጣም ደስ ይላል። እንግዲህ ተመልካቾቻችን እያዳመጣችሁ ነው፣ ያው ስለ ፍቅር የገለጸውን አገላለጽም አዳምጣችኋል። ፍቅረኛ አለህ እንዴ? ነበረችኝ ማለት አለችኝ። እንዴት ማለት ነበረችኝ አለችኝ? ትንሽ እንትን አለ አማርኛው። እስኪ አፍታተው እስኪ። ምን መሰለህ፣ በእኔ ህይወት ውስጥ በጣም ትልቅ አስተዋጽኦ የነበራት እጅግ በጣም መወዳት እቺ ዓለም ስታስጠላ ከቤተክርስቲያን ቀጥሎ እንደ ስናና አባት የሚችኝ ምርጥ ጓደኛ ነበረችኝ። በአጋጣሚ ግን ምን ማለት ለጊዜው ይሄ ነው ብዬ በማለግ ሁኔታ ለጊዜው በማላቸው ስፔስ ተፈጠ። ግን አንድ ሳልነግርህ የማላልፈው ነገር በህይወቴ ውስጥ እስካለችበት ጊዜ አሁንም እጅግ በጣም ደስተኛ ነበርኩ። ነገር ግን አንዳንድ ጊዜ ስታው ስትሆን ብዙ የሚያስማሙ ነገሮች ቢኖሩ አንዳንድ ደግሞ የማያስማሙ ነገሮች ይፈጠራሉ። እነዛን ነገሮች ወደፊት እንዴት አድርገን ልናልፋቸው እንችላለን ራሱ ጊዜ ይፈጥራል ብዬ አምናለሁ። ግን ከመገልጽልህ በላይ እጅግ በጣም ድንቅ ልጅ ነበረች። በጣም ነበር መወዳት፣ በጣም እንደምትወደኝ ለኔና እጅግ በጣም ብዙ መስዋዕትነቶችን ከፍላለች። ባይገርማል ፍቅር የለም ለሚሉ ሰዎች ምላሽ እሷ ነች። እሷን ተመልከቱ ነው ልል የምችለው። እሺ፣ እች ልጅ አሁን ያወራህላት ልጅ በወደፊት እቅድ ውስጥ አካታታል? እንዴት ነው? በየትኛውም እቅድ ውስጥ አለች። ነገሮች ተስተካክለው አንድ ላይ መሆን የሚችልበት አጋጣሚ ከተፈጠረ እቅድ ውስጥ ብቻ አይደለም የመጨረሻ ስኬቴ ብዬ ያስቀመጥኩት ቦታ ላይም እሷ ነች። ከእኔ በስተጀርባ እሷ ነች። አዎ ነገሩ አለ ማለት ነው። ገና ነው፣ አልጠራም። አይ በጣም ጥሩ፣ ምንም ይስተካከላል ብዬ አስባለሁ። እንግዲህ መበርታት ነው። በዚህ አጋጣሚ ከአንተ ጋር አንድ ሶስት ሁለት ስራዎችን እንደዚሁም ተገናኝተን ስራዎችን ለመስራት እየሞከርን ነበር እና እዛ ላይ ከዚህ ቀደም ፍቅረኛ እንደነበረች እና በቤተሰቦቹ ምክንያት ምናምን እንደዚህ እንደተለያያችሁ ምናምን ሂንቱ አልነበረኝም። ባለፈው እንትን ነው በቪዲዮ ያየሁት እና እሱ ሆን ስ በተወሰነ መልኩ አሁን ቤተሰቦች የሚገርም ነገር እሱ ቪዲዮ በጣም ብዙ ነገር አምጧል። ማለት ያው ብዙ ስልኮች የሚደወሉ አሉ በአንዳንድ ምክንያት ምናምን ቴሌግራም ላይ ምናምን እና በዚያው አጋጣሚ የሚገርመው እሷ ራሱ ደውላልኝ ነበር። ያው ምን መሰለህ እሱ ያው እንትን አላልኩም፣ በእርግጥ ልክ ነህ፣ አላወራሁትም፣ ብዙም አላወራሁም አሁን ምክንያቱም ጊዜውም ትንሽ ሄዷል። በዛ ላይ እሱን ለማውራት በጣም ብዙ አመት በቃ ለማውራት በጣም የሚከብደኝ ነገር ነበረ። ለማንም ሰው ለመናገር በጣም የሚከብደኝ ጊዜ ስለነበር ለሰው ብዙ አላወራሁም። እንዲሁ ነው የማልፈው፣ ምክንያቱም የተለያየንበት ኬዝ ትንሽ ከበድ ያለ ኬዝ ነው ማለት የፋሚሊ ኬዝ በጣም ከባድ ኬዝ ነው። ለዛ ነው እና አብርሽና ሩታ ሳያቸው በቃ ልክ እኔ አብርሽን ሳየው ልክ ሰውነቴ እንደዛ ነው የሚሰማኝ። በቃ አብርሽ መጀመሪያ እንደዚህ አይነት ቻሌንጅ ገጠመው፣ አሁን ደግሞ ሁለተኛ ቻሌንጅ እንደዚህ ሲመጣበት በጣም እኔ አንዴ ለገጠመኝ ህይወት ምን ያህል እንደተጎዳው ምን ያውቀዋል። እዛ አብርሽን ደግሞ መጀመሪያ የነበረው ህይወት በቤተሰብ ምክንያት፣ አሁን ደግሞ እንደገና ሁለተኛ በቤተሰብ ምክንያት እንዲህ አይነት ችግር ሲገጥመው ሳይ እኔ በጣም እንትን አላልኩኝም። ማለት በቃ ነገሩ መቋቋም አልቻልኩም። ለምን አልደውልለት ምናምን በቃ አንደኛ አክቹዋሊ ቤቱን ከመስጠትም በላይ ምናምን ስለ ጠንካራ ስለመሆን መክረዋለሁ ብዬ አሰብኩ። ምክንያቱም እኔ ያለፍኩበት ያሳለፍኩት ቻሌንጅ ተመሳሳይ ስለሆነ ጠንካራ እንዲሆን ይሄ ነገር ከአጣ ምን ያህል ሊጎዳ እንደሚችል ምናምን አስረዳዋለሁ እና በዚህ ከሩታ ጋር ጠንክሮ እንዲቀጥል ለመምከር ፈልጌ ነበር። ይቅርታ ግን ምናልባት አብርሽ አይሆንም በመባል ውስጥ
የእሷን ፍላጎት የልቧን ፍላጎት አይቶ ሁለቱም ጋር የነበረው ስሜት በደንብ ስለተመለከተ ተለያዩ ከሚለው ጽንሰ ሀሳብ ማንንም ሳይሰማ በራሳቸው መንገድ የሚፈልጉት ነገር አድርጓል። አንተ ጋር ግን ያለው በተቃራኒ ነው። አንተ ለእሷ ማለቅርካት ዝም ብለህ ነው በቃ ግንኙነታችሁን ያቆምከው እና ምንድን ነው ምን መሰለ፣ አሁን አብርሽና እኔ ትንሽ ለየት የሚያደርገው እዚህ ጋር ነው። አሁን እና አብርሽ ገብቶሃል፣ እኩል ነው የመጣው። ጥያቄው እሷን ነው እንደ አትሄጂም ያሏት የከለከሏት ማለት ነው ፋሚሊ። ስለዚህ ሩታ ምንድን ያደረገችው አትሄጂም ወንድሞ አይሆንም ሲላት ወሰነች ነው፣ የራሷን ውሳኔ ወስና ይዘኝ ጥፋ ነው ያለችው። ስለዚህ የሩታ ውሳኔ ነው ገብቶሃል። የአብርሽን ጠንካራ ያደረገው የሩታ ውሳኔ ነው። እሷ ራሱ ባትወስና አብርሽ ጠንካራ እንዲሆን እኔ መምከር ፈልጋለሁ፣ ልመክረው ፈልግ ነበር ያልኩት ለዛ ነው። ነገር ግን በእኔ በኩል ያለው ምንድን ነው፣ ከእሷ አይደለም ቤተሰብ ሄደው፣ ቤተሰብ እሷን አይደለም ተያላት መጀመሪያ ከእኔ ነው የመጣው ገብቷል። ቤተሰቦቿ ከእኔ ሲመጡ በቃ የሙሉ ላይፋችን ልትበጠብጥብን ነው፣ ልታበላሽብን ነው የሚል በጣም ብዙ አሁን እኔ ልነግርህ በማልፈልገው የቤተሰብ ሚስጥር ማውጣት ይሆንብኛል ብዬ ነው እንጂ ከኔ ነው የመጡት። እና በቃ የነበረውን እንትን መቋቋም አቃተኝ። ምክንያቱም አንድ ትልቅ ሰው ቁመው ከፊት ሲያለቅስ እያየው ምናምን ነገሮችን ኢግኖር አድርገህ የራስ ጉዳይ እኔ ፍቅረኛ ነው የምፈልግ ምናምን ማለት ትንሽ ከባድ ነው። ግን በዚህ መሀል ብዙ ሰው እንዳይጎዳ ብለህ አንተ ተቆርጣለህ። ከዛ በኋላ ሌላ ግንኙነት ጀምረሃል። በመሀል አሁን አዲስ አይነት ሂደት አለ ለሚለው እሷና እኔ የሚገርመው ነገር የእሷን አላውቅም። እንግዲህ ደውላልኝ ያለች አወራሃለሁ ምናምን ያለችኝ ነው። ነገር ግን እኔ ከዛ በኋላ እንዳልከው ጉዳት ትንሽ ከበድ ይላል ምናምን ስሜቱ ምናምን እስከተረጋጋ ምናምን በቃ ፍቅረኛም የመያዝ እንትንም አልነበረኝም ፕላንም አልነበረኝም። ምንም ፍቅረኛም ሳልዝ ነው እስካሁን የቆየሁት ማለት ነው። ያው እስኪ እንለፈው ይህን ጉዳይ። እንግዲህ ተመልካቾቻችን ከዚህ ሀሳብ ስንወጣ ዛሬ ወደ ጠራውበት ወደ ዋናው ሀሳብ እገባለሁ ማለት ነው። አንተ የዩቱበር እንደሆን ካውቃለሁ፣ የአርት ሰው እንደሆን ካውቃለሁ፣ ዳይሬክተር ነኝ ተዋናኝ ነኝ ብለኸኛል። በጣም ብዙ ስራዎች እንደምሰራ አውቃለሁ። እና ግን ለምን ዩቱብ ላይ ግን ብዙም እየተንቀሳቀስክ አይደለም? ትንሽ ቪዲዮ ነው እኔ ጋር የሰራናት አንድ ቪዲዮ ምናምን አንተ ላይ ያለው፣ ከዛ በኋላ ደግሞ ብዙም ቪዲዮዎች የለውም። እና እንዴት እንደዚህ ሆነ? በነገር ላይ ወደ ቀረፃ ወይም ደግሞ ስክሪፕቶችን ጽፈ ወደ ቀረፃ መግባት ስታስብ የመጀመሪያ የሚያስፈልግህ ካሜራ ነው። ከካሜራ ጋር ተያይዘው ደግሞ የሚያስፈልጉ ስታንድ የሚባሉ ቀረፃው የሚያስፈልጉ ግብዓቶች አሉ። እንደዛ ደግሞ አሁን ባለንበት ሂደት ላይ አውቶ መስራት የማንችልበት ሁኔታ ላይ ያለ ነው እና ለምሳሌ የምንፈልጋቸው ነገሮች አሁን ከቤት ጀምሮ ልክ የምንቀርጽበት ቤት ከቤት ጀምሮ ቤት ያስፈልገናል። ከካሜራ ጀምሮ ካሜራ፣ ኤዲቲንግም ደግሞ አለ። ኤዲቲንግም ለመስራት ላፕቶፕ ያስፈልጋል እና እነዛ ነገሮችን በአጋጣሚ አልተሟሉልኝም ነበር። ቤትም ደግሞ አንዳንድ ድምፆችን ለመቅረጽ ለመሞክርበት ሳለ ልክ ወይ እነሱ ሲተኙ ጠብቄ መሆን አለበት፣ እነሱ ከተኙ በኋላ ደግሞ እንዳይንበተበቱም ደግሞ የተጠነቀቁ ድምፅ ሊቀዳ የምትችለው ቀን ላይ ደግሞ እስቲ አንዴ ዝም በሉ ብሎ መቅረጥም በጣም አስቸጋሪ ነው እና በጣም ብዙ ስራ እንዳንሰራ ተገድቤያለሁ። እግዚአብሔር ተፈቀደ ደግሞ በቅርቡ አንድ ሴትኮምም ለመስራትበት እያደረግን ነው። ግን ያው በመሀል ላይ አቅም በጣም አስቸጋሪ ስለሆነ ብዙ ስራ ለማምረት ተቸግረናል። ስለዚህ ምን ማድረግ እንዳለብኝ እያሰብኩ ባለበት ሰዓት ነው አንተ ያን ቪዲዮ ሰርተህ ያየሁት። እንደውም እንደ ኮሜንት ላይ እንደቀልድ እኔም መምጣት እፈልጋለሁ የሚል ሀሳብ ሰጥቼ ነበረ ማለት ነው። እና ብቻ መኖር ነበር ነው የምትፈልግኝ ይመስለኝ የነበረው። ማንም ሰው እዚህ መጥቶ መኖር የማይችል አሊያም ደግሞ ሚስቱን ላይ ያለ መስሎኝ ነበረ። ግን ሳየው ቪዲዮን ደግሞ እዛ ነገሮች እንደሌሎች ያለው በጠየቀው የሚል ሀሳብ እኔ ጋር መጣ። ፈራታ ባያልኩኝ እንደ ቀንድ አድርጌ ነገርኩ ማለት ነው። አዎ አይ ይሄ በሱ ቪዲዮ ምክንያት ያው እንደ ቅድም እንዳወራ ነው ብዙ ነገሮች ተፈጥረዋል። ያው ከዛ ውስጥም አንተ ደውለህ ያው አወራኸኝ፣ በአካልም ያው ስንገናኝ አውርተኸኛል። አንዳንድ ነገሮችን ትንሽ ጠላ አድርገሃል እና ምንድን ነው በእርግጥ እንዳልኩ አንዱ ክፍል ትርፍ አለ አሁንም ቢሆን ማለት ነው። እና
ከዛ ምንድነው የምናደርገው እንግዲህ ከክፍሉ ላይ መጠጥ መስራት ይችላል። ምንም አይነት ችግር የለውም ብዬ እሱ ልነግረው እወዳለሁ። ማቴሪያል ደግሞ እኔም የምቀርጽባቸው ማቴሪያሎች መጠቀም ትችላለህ። ላፕቶፕ አለኝ፣ ስልክም አንድ እቺ ካሜራ ማለች እና እነዚህን ማቴሪያሎች እዚሁ ቤት እስካለ ድረስ መጠቀም ትችላለህ። እኔ መጠቀም ስፈልግ እኔ እጠቀማለሁ፣ አንተ መጠቀም ሼር ማድረግ እንችላለን። ገብቶሃል? የቤት ክራይም ደግሞ አሁን እኔ ብዙ ወሮችን ስለከፈልኩኝ ምንም ማያሳስብም። አንዴ ስለሆነ እኔ ለስራ ፈልጌ የተከራየሁት እና እንደዛ ስለሆነ ምንም አያሳስብም። ያን ያልከውን ሲትኮም ያልከውንም እዚህ መስራት የምትችሉ ከሆነ እዚህ መስራት ትችላላችሁ። በቃ እኔ በማንኛውም ታይም እኔ ላግዝ የምችለው አሁን ያለኝ አቅም የኔ አቅም የሚፈቅደው ማቴሪያል ብቻ ነው። ያለኝን ማቴሪያል እንድትጠቀም ነው። ሌላ ወጪዎች ላይ ምንም አብረን ስንኖር ምንም አይነት ችግር የለው። ሌሎች ወጪዎች እንኳን አቅም ባይኖረኝም የዚህ ማቴሪያል ግን ያሉኝን ማቴሪያሎች ግን እኩል ሸር አድርገን የምሰራበትን አንተም መስራት ትችላለህ። ምንም ቀላል ነገር ስለሆነ እሱን እንድትጠቀምና ቤቱም ባዶ ስለሆነ እሱ መኖር ትችላለህ፣ ክፍሉ ማለት ነው። ስለዚህ እሱ የእሱ ጉዳይ አያሳስብም። ከዚህ በኋላ ተፈቷል ብዬ አስባለሁ። በዚህ አጋጣሚ እጅግ በጣም ደስ ብሎኛል። ሩታና አብርሽ መቼም እንደማይቀይሩ ተስፋ አድርጋለሁ እና ያው እነሱ አንዳንድ ጊዜ የሚፈጠሩ አጋጣሚዎች ሌላ ሰው በር ይከፍታሉ እና እነሱ በአጋጣሚ ያ ነገር ባይከሰትባቸው ኖሮ ዛሬ እኔ ይህን እድል ላላገኝ ይችል ነበር። ለበጎ ነው እያልክ ነው? ስለዚህ እጅግ በጣም አመሰግናለሁ። ይመ ምንም ችግር የለም። ሩታና አብርሽ ይመጣሉ ብዬ እየጠበቅኩ ነበር። ያው ኦልሬዲ አሁን ወደ ቤተሰብ ወደ ሀገራቸው ስለተመለሱ ወደዚህ የሚመጡበት እድል ያለ አልመሰለኝም። ግን ከመጡም አይጠፋም፣ ለእነሱ የሚሆን ቦታ እንኳን አይጠፋም። አሁንም ቢሆን ግን በቃ ያን ቦታ አንተ መጠቀም ትችላለህ። ምንም የሚያሳስብ ነገር አይኖርም። በቃ አሁን ማቴሪያላችንም ቤቱም ሸር ነው። አሁን አንተና እኔ እኩል ነው የምንጠቀምበት ማለት ነው። ከዚህ በኋላ ምንም የሚያሳስብ ነገር አይኖርም ማለት ነው። የምር እጅግ በጣም አመሰግናለሁ። ብዙ መስራት ያለብኝ ሳልሰራ ወደኋላ የቀረበባቸው ጊዜያቶች አሉ። እነዚህ ማቴሪያሎች አገኘው ማለት ደግሞ ውስጥ የተቀመጡ ያልተሰሩ እጅግ በጣም ብዙ ስራዎች አሉ። እነዛን ስራዎች ለመስራት እጅግ በጣም ያገዘኛል እና አንዳንድ ሰዎች ትንሽ መታገዝ ነው የሚፈልጉት። ጋንም እኮ በጠጠር ይደግፋል አይደል የሚባለው። ስለዚህ እኔም ትንሽ እገዛ ነበር የሚያስፈልገኝ እና ያን እገዛ አግኝቻለሁ። እጅግ በጣም አመሰግናለሁ። ጥሩ ወዳጄ፣ ጥሩ ወንድሜ፣ ጥሩ ጓደኛ እንደምትሆን ተስፋ አደርጋለሁ። ስላገኘው እጅግ በጣም ደስ ብሎኛል። አመሰግናለሁ። በጊላቅ ቤተሰቦች ስም እጅግ በጣም አመሰግናለሁ። አያሳስብም፣ አያሳስብም። እሱ ብዙም እንትን የሚያሳስብ ጉዳይ አይደለም። ያንተ በጣም ያደነቅኩል ነገር እንዳልኩ በቃ አሁን እኔ ለአብርሽ እና ለሩታ ያለኝ ነገር ታውቃለህ። ከዛ የዛም ደግሞ ተነስተህ ለእነሱ ምናምን ሙዚቃ የሰራው ምናምን ስላየ በጣም ደስ ብሎኛል። እሱን ቀጥልበት፣ ሙዚቃውን ምናምን ፍቅርን የኖር ነው ዕለት ነው የሚለው አለ። አቤት የዛን ዕለት የሮሜዮን እምነት የተገበርነው ዕለት የሩታዬ ያብርሽን ያህል ፍቅርን ያወቅነው ዕለት ፍቅርን ብቻ የሚሰሩ ስራዎችን አንድ ላይ እንደምንሰራም ደግሞ አምናለሁ። አንተም ጋር ሳይ እንደዚህ አይነት ስራዎች ናቸው ያሉት እና እርግጠኛውን የምነግረህ እኛ ጋር ፍቅርን እንሰብካለን የሚል እምነት አለኝ። የእኛ ቻናል ያው ፍቅርን ብቻ ነው የሚሰብቀው። ፖለቲካ ነፃ ፍቅር ብቻ ነው የምናስተላልፈው። ያው እንግዲህ አልቀጥልበት ነው አሁን እኔ አይዲያው ምንድን ነው እንዳታቆም ቀጥልበት። እና አብርሽንም እንግዲህ የምናገኝበት አጋጣሚ ካለ አመቻችን እናገኛቸዋለን። ነገር ግን አንተ በስራ ቀጥልበት ለማለት ነው የምፈልገው። ያው ቀጥልበት ብለው ካሚን እጅግ በጣም ደስ እያለኝ ቀጥልበት። በጣም ደስ ይላል። እንግዲህ የነበረን ቆይታ ይህን ይመስል ነበር። ውድ የቻናላችን ቤተሰቦች በጣም በጣም እወዳችኋለሁ፣ አመሰግናለሁ። አብርሽ እንግዲህ እንደነገርኳችሁ አብርሽ እውነተኛ ስሙ ነው። ለምንድን ነው በአብርሽ እና በሩታ ስም አመሳስለህ ቻናል የከፈትክ ምናምን ያሉ ልጆች ነበሩ። ግን አብርሽ ስም አጋጣሚ ሆኖ ከነ ዋናው አብርሽ ጋር ስሙ ይመሳሰላል እና እንግዲህ አብርሽ የቻናልህ ስም ምንድን ነበር ቢለው አብርሽ እና ሀሴት ይላል እና እናንተም
ነፍሳችሁን ሐሴት የሚያደርጉ ስራዎች እዚህ ቻናል ላይ ይቀርባል ማለት ነው። አዎ በቃ የአብሬሽን ቻናል ዲስክሪፕሽን ላይ አስቀምጥላችኋለሁ። ቻናሉ ይሄን እዚህ ጋር የተቀመጠው ነውና በሱ መሰረት ሰብስክራይብ አድርጉት። የአብሬሽና የሩታ ሙዚቃም አዳምጡት። ትረካዎችም አለ ለአብሬሽና ለሩታ የሰራቸው ትረካዎችም አሉ። እነሱን አዳምጣቸው ላለሁ። የነበረን ቆይታ ይህን መስል ነበር። በጣም አመሰግናለሁ አብሬሽ። እንግዲህ ወደ ስራ ያው ክፍት ነው። እጅግ በጣም አመሰግናለሁ እንግዲህ ስለተደረገልኝ ነገር። እኔም ለሌላ ሰው ተርፋለሁ የሚል እምነት አለኝ። ስላደረግልኝ ነገር እጅግ በጣም አመሰግናለሁ። የምር ይሄ የማይገኝ እድል ነው። በዚህ እድል ተጠቅሜ ቤተሰቤን እንዲሁም ጓደኞችን በዙሪያ ያሉ ሰዎችንም እመረዳ ሰው ነው ሆነ ያመር። አንተ ግን ስላደረግልኝ ነገር እጅግ በጣም አመሰግናለሁ። እንግዲህ ያው ማቴሪያል ፎርሙ እነዚህ ናቸው። እሺ ያው ስፍናፈለግ ስልክ እዚህ ጋር አለ፣ ካሜራ የሚሆነው እዚህ ጋር አለ፣ ይሄኛው ነዎች ምናምን የሚሆነው ካሜራው ይሄ ይሆናል። እዚህ ጋር ማይኩ አለ፣ ማይክ አለ፣ ይችላል። ይህ ደግሞ ሚደብ ካሜራ የሚንቀሳቀስ ተንቀሳቅሱ ሮታ ሚቀመ ካሜራ ነው። ፍራንክ ምናምን ነው እኛ የምንጠቀምበት። እች አሪፍ ነች። ኮምፒውተር ኮምፒውተርም አለ። ምንም አይነት እንትን የለም። በጣም አሪፍ ኖርማል። ማንኛውም ከላይ መቀመጥ ይችላል። የትኛውም ቦታ ላይ እዚህ መቀመጥ ይችላል። እዚህ መቀመጥ ይችላል።